ስሙን ልበል? እኔ ተስፋዬ ሙላቱ ባላል ለስነ ጊዜ ነው አዳዋይ በመጀመሪያ እንኳን አደረሰራችሁ እሺ ለመላው የኢትዮጵያ ህዝብ እንዲሁም ለዓለም ለሁሉ በዓለም ሁሉ ያላችሁ ህዝቦች ሁሉ እንኳን ለ123ኛው የኢትዮጵያ የአድዋ ድል በሰላም አደረሰን። ይህን በዓል ሳከብር ለ12ኛ ጊዜ ነው የጠየቅኝ። ኦኬ አድዋ ለአንተ ምን ነው? አድዋ ማለት ህይወት ነው። ህይወት ማለት ደግሞ ሁሉ ነገር ማለት ነው። ስለዚህ ባጭሩ ህይወት ነው። ኦኬ የዘንድሮ አድዋ ተባለፈው ካለፉት በሚለየዋል? አዎ የዘንድሮ በዓል ከወትሮ የሚለየው በአድዋ ከዛሬ 123ኛ ዓመት በዓል በፊት እንደነበረው በዛን ጊዜ የአድዋን ድል የሚያከብሩት እንደነበረ ሁሉ የዛንን ድል ደግሞ ያንን ድል የማይፈልጉ ሰዎች እንዳሉ በአሁኑም ሰዓት እንዳሉ ነው። ይሁንና የአድዋ ድል መቼም ይዘከራል። ምክንያቱም አድዋ ድል ማለት ለጥቁሮች ብቻ አይደለም። እውነት ነው፣ ጥቁር አይረራም ብሎ ነበር የመጣው። ግን በቀለም አይደለም የሰው ልጅ እንዲለካው፣ በአስተሳሰቡና በስራው ነው። ስለዚህ የሰው ልጅ በስራው እንዳስመሰከረ በኢትዮጵያ ህዝብ አሳይቷል። እና የጥቁር ብቻ ህዝብ ሳይሆን ሌላው የላቲን አሜሪካዎች፣ ኤዥያዎች፣ በመላው ያሉ በጭቆና ያሉ ህዝቦች ሁሉ ምስክርና ዋና ፋና ወጊ ነው። እና ስለዚህ ሰው የአዳም ፍጥረት ሁሉ እኩል ነው፣ እኩል ማንኛውም ሰው እኩል መሆኑን ያረጋገጠበት ቀን። ስለዚህ ሁላችን እኩል መሆናችንን የተረጋገጠበትና የተሰመረበት ቀን። ስለዚህ ለአሁኑ ላለው አመራር ከባለፈው አመራር ምን አይነት ትምህርት መውሰድ አለበት? አዎ እውነት ነው። እውነትና ንጋት እያደረ ይጠራል ነው። ምንም ቢሆን እውነቶች ሊደበቁ ወይም ሊሰወሩ ወይም ደግሞ ሊታከሙ ቢችሉም እውነት አንድ ነው። ምን ትላለህ ለሚያላለመር? እሺ እና ያለፉት መሪዎቻችንና አባቶቻችን ትውልድ በጊዜው የነበረውን ነገር አድርገዋል፣ ከውኗል። በጊዜው በወቅቱ የሚያስፈልገውን ነገር በአሁኑ ወቅት ደግሞ የሚያስፈልገው ከዛ የተለየ ነው። እውነት ነው። የዛን ጊዜ በመጡበት መንገድ እኛም መተንባቸው አሸንፈናቸዋል ከእግዚአብሔር እርዳታ ጋር። እውነት ነው። እግዚአብሔርም አምነው ሄደው አላፈሩበትም፣ እግዚአብሔር አላሳፈራቸውም፣ ድል አድርገዋል። በአሁኑ ወቅት ደግሞ ከዛ የተለየ ትልቅ ጠላት አለ። ይኸውም ዘረኝነት፣ ጎሰኝነት፣ ጎጠኝነት እና መከፋፈል በአሁኑ ሰዓት በወላ በእኛ ሀገር ብቻ ሳይሆን እንደውም በእኛ ሀገር ይብሳል። የውጭ ዓለሞች ለጀርመኖች በታረቁበት ጊዜ እና ወደ ኋላ ተመልሰን የኋላ ልጆች ለምንድን ነው የምናስቡ? እባካችሁ ልብ ውስጠን። በዚህ መንገድ ላይ መንግስት ብቻ መስራት አይችልም። ስለዚህ ሁላችንም በዚህ መንገድ ላይ እንድንሰራ ማለበል። ስም ስምታን ስኪታች ይባላል። የአድዋ በዓልን እያከበርክ ነው። ለስንተኛ ጊዜ ነው የምታከብረው? ለሶስተኛ ጊዜ ነው። ስንት አመት ነው? 17 17 የዘንድሮውን በዓል ከባለፈው የሚለየው በምን ይመስልሃል? የዘንድሮ በዓል ከባለፈው የሚለየበት ምክንያት አንድ፣ ብዙ ወጣቶች እየመጡ ነው ያሉት። ሁለት ደግሞ ከባለፈው የሚለይበት ምክንያት ብዙ ወጣቶቻችንም እህቶቻችንም ወንድሞቻችንም ከጉዳና ላይ እየተነሱልን ነው። ብዙዎቹም ደግሞ ከዝቅተኛ ህይወት ወደ ከፍተኛ ህይወት እየመጡልን ይህንን ነው የሚለየው። ኦኬ። እና ለጠቅላይ ሚኒስትሩ የምታስተላልፈው መልእክት አለ? ምሳሌ አንተ አድገ ምን ቢቀየርልን ነው ደስ የሚለው? እኔ አድጌ እንዲቀየርልን የምፈልገው ምን፣ ኢትዮጵያ ላይ ድህነት ይጥፋ። ድህነት ከጠፋ ደግሞ ኢትዮጵያ አንድ ትሆናለች፣ ሰላም ትሆናለች። በሁሉም ቦታ መረጋጋት አለ። መረጋጋቱን እግዚአብሔር እንዲያሰፍንልን እንለምናለን። ኦኬ። ስለዚህ በደንብ ስራ ከተፈጠረ ኢትዮጵያ ትልቅ ትሆናለች። ኦኬ። ለኢትዮጵያ ህዝብ የምታስተላልፈው መልእክት ለጓደኞች፣ ለቤተሰብ? ለጓደኞችም ለቤተሰቦች የማስተላልፈው መልእክት በኢትዮጵያም ሆነ በመላው ዓለም ያላችሁ የኢትዮጵያ ህዝቦች እንኳን ለ123ኛው የአድዋ ዓመት በዓል በሰላም አደረሳችሁ። ኢትዮጵያ አርማችን ነች፣ ኢትዮጵያ መለያችን ነች፣ ኢትዮጵያ ጋሻችን ነች፣ ኢትዮጵያ አበባችን ነች። ያለ ኢትዮጵያ መኖር የለም፣ ኢትዮጵያ ማዕዛችን ነች። አመሰግናለሁ። ለስንተኛ ጊዜ ነው አድዋን የምታከብሩ? ለሶስተኛ ጊዜ ነው። ለሶስተኛ ጊዜ እንዴት ነበር? ያው በጣም ከባለፈው ካዩዋቸው ከሶስቱ አመታት የተሻለ ነው። ወጣቱ
የሀገር ታሪክ ነውና ገብቶት ያለው ነገር አጠቃላይ ከኛ አካባቢ ተሰባስቦ ያከበረ ያለበት ሁኔታ አለ። በደማቁ ሁኔታ የተከበረበት ሁኔታ አለ። ከሰንበት ተማሪዎችም ያላችሁን ድጋፍ የሰጡበት ሁኔታ አለ። ለሀገራቸው የወጡበት ሁኔታ ስላለ በዚህ የተሻለ ነበር። የዛሬው ኦኬ። የዘንድሮ አድዋ ከባለፈው በምን ይለየዋል? የዘንድሮ አድዋ ያው ንቅናቄ ሳይፈጠርለት ነው ወጣቱ የታሪክ አካሎች ነን ወይም አባቶቻችን ምን ታሪክ ፈጽመዋል በሚል ወጣቱ ግንዛቤ ወስዶ ከየአካባቢ ተሰባስቦ እያከበረ ያለበት ሁኔታ አለና ይሄ ከዘንድሮ ምን ማረ ነገር ምንድነው አባቶቻችን ያስቀምጡልን ነገር እና ደግሞ ድህነትን ታሪክ አድርገን አሁን ካለው መንግስት ጋር የተሻለ ለውጥ ለመፍጠር የምንታገለበት ሂደት ነው ያለውና በጣም የተሻለ ነው። በዚህ አጋጣሚ ለጠቅላይ ሚኒስትሩ ተስተላልፎ መልእክት አለ። በነገራችን ላይ ጠቅላይ ሚኒስትሩ ዶክተር አብይ ማስተላለፍላቸው መልእክት ምንድነው? ወጣቱን አሁን የሚፈልጋቸው ነገሮች አሉ። ተሰሚነቱ ለወጣቱ ቢደረግለት በተለይ ወጣቱ የሚፈልጋቸው በአጓጉል ሱሶች እየወደቀን ስለሆነ እነዛ ነገሮች ከአጓጉል ሱሶች ለመውጣት ወጣቱ የሚፈልጋቸው ስፖርታዊ የሚሆነ ማናቸውን ነገሮች ፍሪ ቢደረግለት የስራ ተነሳሽነቱ ቢፈጠርለት የተሻለ ነው። ባንዳ ያው ያለ መንግስት በጀት ይኖራል። እስከ 10 ሚሊዮን ብር በጀቷል ይባላል። የአዲስ አበባ ወጣቱንም ተጠቃሚ ማድረግ የሚቻልበት ሁኔታ ቢፈጠር የተሻለ ነው እና ይሄንን ነው ማስተላለፍ። ኦኬ። በመጨረሻ ለኢትዮጵያ ህዝብ ተስተላልፈው እንኳን አደረሳችሁ እንላለን። እንኳን አደረሳችሁ ለምን ለኢትዮጵያ ህዝብ አጠቃላይ ነው። አጠቃላይ ለኢትዮጵያ ህዝብ እንኳን ለዚህ ለተቀደሰች ቀን ለነጻነታችን እንዲሁም ለዓለም ለአፍሪካ ነጻ የወጣንበት ቀን ናትና ለአባቶቻችንም ለዚህ ቀን ላደረሱን አባቶቻችንም ክብር ይግባቸው። እንኳን አደረሳችሁ ማለት ለቤተሰቦች፣ ለአካባቢ ነዋሪዎች፣ ለአጠቃላይ ለተክለ ሃይማኖት ነዋሪ ህዝብ በጠቅላላ እንኳን አደረሳችሁ አድዋ ድል በጣም ደስ የሚል ነው። ኦኬ። ማለት ስንት ምሳሌ በጣም ህዝቡ እንደምታዩ ነው። በጣም ወትሮ የተለየ ነው እና ይከብዳል። በጣም ህዝቡ ደስተኛ ነው። ከባለፈው አመት የአሁኑ በምንድን ነው የሚለየው? የአሁኑ የሚለየው አሁን ሀገራችን ያለችበት ሁኔታ አባቶቻችን ያስረከቡን ሀገር አለ። ከድሮ ጀምሮ አንድነትን፣ እኩልነትን በሃይማኖት በዘር በቀለም ሳይከፋፈሉ ያስረከቡን ሀገር ነበረች። አሁን ግን ያለንበት ሁኔታ በጣም የአድዋ ድል ይህን ነገር ይቀለብሰዋል ብዬ ገምታለሁ። የዛሬው ድርብ ድል ነው ብዬ ነው በራሴ የሚወስደው ማለት ነው። ኦኬ። በአለው ለውጥስ እንዴት ታየዋለህ? አሁን ያለው ለውጥ እንግዲህ በፊት አድዋ አከባበር እንደዚህ አልነበረም። የዘንድሮ ለየት 27 ዓመታት እንደዚህ የአድዋ ድል እንዲህ በደመቀ ሁኔታ ተከብሮ አይታወቅም። እንደውም ስለ አድዋ ድል ምንም የምናውቀው ነገር የለም። ግን አሁን ያለው ስርዓት እግዚአብሔር የተመሰገነ ይሁን እንደምታየው ነው። እዚህ በደስታ ነው አድዋን እያከበረ ያለው። በተለይ ወጣቱ ክፍል በጣም ደስተኛ ነው። ስለዚህ ወጣቱ ታሪኩን አያውቅም አይወድም የሚለውን ነገር ፉርሽ የሚያደርግ ነው ነው ቀልብሶታል ነው የምለው። የተባለው 17 ዓመት ሲነገረን የነበረው ድራማ ያ አይደለም። ህዝቡን አሁን ዛሬ እንዳየው ነው እና እንደውም አድዋ እንዲከበርም አይደለም እንዲሰማም ያልተፈለገበት ዘመን ነበር አሁን ያለንበት። አሁን ግን ከጨለማ ወጥተን ህዝቡን እንደምታየው ህፃኑ፣ ትልቁ አድዋን በደስታ ነው እያከበረ ያለ። እንደ መንጎደር ነው የሚቆጥረው። በመጨረሻ ለመንግስት ባለፈው ስርዓት ምን መማር አለበት እና ሌላ የምታስተላልፈው መልእክት ካለ መሰማት ያለበት ብለው የምትወስኑ? አዎ፣ እንግዲህ ከባለፈው ስርዓት የምንማረው ምንድን ነው? በዘር በሃይማኖት በብሔር ሳንከፋፈል አንድነታችንን ጠብቀን አባቶቻችን እናቶቻችን ያስረከቡን ሀገር ለመጪው ትውልድ ማስረከብ ነው የሚጠበቅብን። ከኛ የምንማረውም ከነዚህ አባቶች ይህን ነው፣ ያወረሱን አንድነትን ነው። በሃይማኖት በዘር ሳይከፋፈሉ ኢትዮጵያን አንድ ሆኖ፣ ይህ የኦሮሞ ባህል አይደለም፣ ይህ የጉራጌ ባህል አይደለም። መላው ኢትዮጵያ ህዝብ ነው አድዋ ላይ የተካፈለው። አባቶቻችን ያስረከቡን ሀገር በአንድነት ያስረከቡን ሀገር ስለሆነ የሁላችንም ድርብ ድል ነው ብዬ ማከብ። በመጨረሻ የምታስተላልፈው መልእክት ካለ? በመጨረሻ ማስተላልፈው መልእክት ለመላው የኢትዮጵያ ህዝብ በጠቅላላ እንኳን ለዚህ ድርብ በዓል አደረሳችሁ እላለሁ። እሺ። እኛም እናመሰግናለን። አመሰግናለሁ። ማን ልበል መጀመሪያ? ዳግም ሰላም። ዳግም
እሺ እንደ አድዋን ያከበርከው አዎ እንዴት ነው የዘንድሮ አድዋ በጣም ደስ ይላል እስቲ ትንሽ አብራራ እንዴት ሰጥ በቃ ደስ ይላል ጎርጊስን ለማክበር ነው መጣ አድዋ ማለ አድዋ ደግሞ አድዋን ታያ ከባለፈው አመት ተሳትፎ ነበር አዎ እንደዚህ እንትን ባልልም ተሳትፎ ከባለፈው አመት ያውኑ በምን ይለያል ትንሽ ሰው ነቃ ብሏል መሰለኝ ካለውጥም ጋርም መስለኛ ትንሽ ነቃ ብሏል ስለዚህ ያው የፖለቲካው ለውጥ ያመጣው መነቃቃት አለ ነው አዎ በሚገባ አባው ባው ባለንበት ጊዜ የተሻለ ስለ ኢትዮጵያዊነት ይሰበካል ታምናል ከባለፈው ስርዓት አዎ ከባለፈው ስርዓት በቃ አንድ 45 አመት ነው እና አሁን ኢትዮጵያዊነት ስለ 45 አመት ቀላል አይደለም አንድ ትውልድ እና 45 አመት እንግዲህ አብይን አሳይቶናል የእሱን ለውጥ ደግሞ እኛ ለምንለን ከአርባ ዓመት በኋላ ስለዚህ ወጣቱ ታሪኩን በፍላጎቱ እያወቀ ነው እየተማረ አዎ ግን መንግስት በቃ የገጽታ ግንባት ማንነት ግንባታ ሊወጣ ነው ይጎላ በጣም አሁንም በቃ ደስ የሚያለው ነገር እሱ ላይ ነው ማለት እንደ ሰዎች ሀሳባችን ሊከፋፈል ይችላል እንደ ቋንቋችን እንደ ሀሳባችን ግን ግለሰብ ሀሳብና የሀገር መልዕክት አለበት ሀገር መሆን ካለበት ነገር እኔ ምንም ባስብ እኔ ምንም ብሆን የሀገር ሀሳብ መክበር ያለበት እና አሁንም ማንነታችን ምናምን በእንደዚህ ሰማ ስርዓቱን ማናመጣውም ያሲን ስርዓት ግን ብዙም ያስፈልጉ ነገሮች አሉ የነዛ የራሶች ፊት አውራሪዎች ስማቸው ማረጋቸው ክብር ዶክትሬት እንደሚሰጠው ቢሰጥ ብዙ ብዙ ነገር አለ ብቻ የማንነት ግንባታ አለባበሳችን ምን አለ አዲስ አበባ ሰው ሁሌ ባለው ነገር አፍሪካዊ ነገር ብለው ስና አዲስ አበባ ወዛ ኢትዮጵያ ዋና ከተማ ሌላሽ በጣም ካፒታላችን መገንባት ያስችለናል አድዋ ብቻ ማጠቃለል ብዙ ነገር ሊያስተካክል የሚገቡ ነገሮች አሉ ስለዚህ ሁሉንም ኢትዮጵያ አንድ የሚያደርግ ነገር እና አሁንም እኮ የሆነ ትንሽ ሶሻል ላይፋችን ተምር ፖለቲክስ ውስጥ ሁላችንም እየገባ የተበታበት ምን አንድ ነው ፖለቲካ ጉዳዮች ደግሞ ሊያስማሙን አይችሉም ወደፊት ስለዚህ ማህበራዊ ነገራችን እንዳሉ እያነሳ እናጠናከራለን እያስባለሁ በመጨረሻ የምታስተላልፈው መልእክት ካለ ለጠቅላይ ሚኒስትሩ ለጠቅላይ ሚኒስትር ዶክተር አብይ የማስተላልፈው መልእክት የማን የገጽታ ግንባታ እና ደግሞ የባንዲራ ጉዳይ ኮከብ ሆና ሚዳት ትነሳል አረንጓዴ ቢጫ ቀይ በቃ ነው እንኳን ያደረሰ እስካሁን ሁላችሁ አብረን አድረስ መልካም ቀን እሺ በመጀመሪያ ስማን ስቦ ማደር አድማስ ይባላል ኦኬ አድዋን በዓል ያከበርከን በጣም ደስ ብሎኝ ነው ያከበርከን እንዴት ነው ዘንድሮ አድዋ በዓል ዘንድሮ በፊቱ የተለየ ነው ሁሉም ወጣቱ ትኩረት ሰጥቶ የአባቱ እና የቅድመ አያቱን ታሪክ ትኩረት ሰጥቶ እየተከታተለ ያለበት ሁኔታ በጣም ደስ የሚል ከባለፈው አመት ስንተኛ ነው ስትካፈል እኔ ለዚህ አዲስ አበባ ስካፈል ለመጀመሪያ ጊዜ ነው ያለውበት ቦታ ግን ለብዙ አመት ያከብራል የት ቻግም ይባላል ቻግም ኦኬ አገው ምድር አዊ ዘን ኦኬ እሶ የዘንድሮ እንዴት በምን መልኩ የተለየ ይመስላል ዘንድሮ የተለየበት ምክንያት አንደኛ ከዚህ በፊት መንግስትም ትኩረት አይሰጠውም ነበር በተለይ ለ27 አመት እንደዚያ ታሪኮች እንዲረሱ ነው ጫና ተደርጎበት የነበር እና አሁን ላይ ግን ደስ የሚል ነጻነት ነው ያለው በተለይ አድዋ በውስጥ እንዳይጠፋ የሚያደርገው ታውቃታለህ አንተም ጅጋዩ ሽባባ ታውቃታለህ አድዋ ሲነሳ ሁሉም በሊና ቢትመጣ ጅጋዩ ሽባባ ነች እና ሻይ ልጅ ነው በዛ አገሬ ልጅ ነች በጣም አሁን ላይ ያለችበት ሁኔታ በግልጽ ሆኖ ነገርን ደስ ይለኛል ያልተበቀ ነው በመጨረሻ የምታስተላልፈው መልእክት አስተማራሩ ከባለፈው አመራር ምን መማር አለበት ብለህ ታስባለህ ለኢትዮጵያ ህዝብ ማሳለፍ ፈልገው ምንድነው ይሄን የመሰለ ትልቅ በዓል ትጌታዊቱን የመሰሉ ሀውልት ስቲል የለም 13ኛውን አድዋን በዓል እያከበርን ለአድዋ ራሱ የቻለ ፕሮጀክት ተቀርጾለት በሚመጥን አድዋን በሚመጥን መልኩ የሚዘክር በየአመቱ የሚዘክር ነገር የሆነ ፕሮጀክት ተቀርጾለት በመንግስት ራሱ ማለት ነው ለትጌታዊቱም ሀውልት እንዲቆምላት እንግዲህ 13 አመት ሙሉ
ስናጣ ብር ምንም አይነት ነገር የለም ማለት ባለፉት ጀነራሎች ላይ ማለት ስለዚህ በትጌታይቱ አንደኛ ሃውልት እንድሰራላት ሁለተኛ አድዋን ደግሞ በሚለጥረ መልኩ ፕሮጀክት ተቀርጾለት የሆነ ነገር ተቋቁሞ ምዘክር ነገር ቢቋቋም ደስ ይለኛል እሺ እናመሰግናለን መልካም ያደዋ ባል ይሁንልሽ ለሁላችሁ ቴንክ ዩ